ከአሜሪካ ልጁን ለጦርነት የላከ ኢትዮጵያ አንድ ስጠኝ አንድ ጦርነቱን ይወዳል ኤርትራና ኢትዮጵያ ገጠመች ስለ ሲከራከር ይውላል በዚህም ሳይድ በዚህም ሳይዱ ነው ልጁን ግን ዝንቁላል እያበላ በጉልበት አልነሳል ትርዜት አልሄድም ብሎት በጉልበት እየቀሰቀሰ መኪና ላይ ግድም ሚያል ልጅውን ተሸክሞ አባቴ ያላለ እንዳንቀልባ ነው የቀረው ተሸክሞ መኪና ግብቶ ተማርልኝ የለፋም ኪሳችን ቂዳችን ሁሉ ተቀዶ በቁምጣ የተማርነውን ኢትዮጵያ ማያስታውሰንን ልጁን አይልካትም ኢትዮጵያ ሄዳ እንድትዋጋ ግን የደሃውን ማግደው የነዚህ የገጠር ዘመዶቻችን እና አልወድም ይሄ ኢትዮጵያ ብሎ አዋጊውን ኢትዮጵያ ማዋጉሽ ነው ምለው እነ ማዋጉሽ ለኢትዮጵያ ጥቅም የላቸው የሁነት ኢትዮጵያ ግን የሌላውን ሰው መጀመሪያ ማክበር በራሱ ኢትዮጵያ ተማምኖ። ከተማመንክ ሌላውን የሚያስጠይቀ ጉዳይ የለም አንተን ፓስፖርት ጠያቂ የሾመህ የለም ኖዌር in the history of ethiopia one group has the right to እኔም ላለሁ ሁለት ሂስትሪ አለ ከጣሊያን ጦርነት በፊት ዳይኖሶርስ ወር ኢትዮጵያ እነሱ ኢትዮጵያዊ ናቸው ከዛ በኋላ ደግሞ እንኩተው መጣ እኔ ቢጠው እኛ ደሞ እንኩተው ነን የትም ጦርነት ላይ አንታወቅም ግን በኢትዮጵያዊነት ደግሞ ሲያገነግነን ከማንም ምልጥ ነው ወዳታለ እንደውሽማ አገር መሆኗ መሆኑ አቀርቶ እንደውሽማ ነው የምናያት አያት ኢትዮጵያ ነገር ሲመጣ እኔ ሂትለር ነኝ አለ አንዱ እዚ ኮንፈረንስ ነገር የሰው ቤት ያስፈልገዋል አለ ኢትዮጵያ ሂትለር ሁን አትልህም አክብር ሌላው ኢትዮጵያ በሃይማኖቱ ሃይማኖቱ አትናቀው ሰላም ጤና ይስትልኝ ወገኖች እንደሰማችሁት ነው እንግዲህ ፕሮፌሰር ሀይለ ገሪማን እኛ የምናውቀው ድሮ ነው እኔ በደርግ ዘመን ነው ማቀው በቪኦኤ ና በጀርመን ድምፅ ራዲዮ ግጥሞች የተለያዩ ቃለምልሶች ከነ አማኑኤል በረከት የድሮ ጋዜጠኞች ጋራ ጥሩ የሆነ ቃለምልስ ያደርግ ነበር ይሄን ቪዲዮ ሳዳምት ግን እኔ በጣም ምንድን ነው ፖይንቱ ሲታች ጎበዝ ትውልዱን ይተችሃል አሁን ኢትዮጵያ ውስጥ ጦርነት የሚካሄደው የአማራው ህብረተሰብ እንግዲህ በዘረኞች መጠቃት የጀመረው ገና በደርግ መጨረሻ ላይ አሶሳ ላይ ከጀመሩ ጀምሮ እስካሁን ድረስ በየትም ክፍል ሀገር ያለውን እያጠቁት እየገደሉት ነው ያንን ደግሞ ሀገሪቷ ውስጥ ያለው መንግስት እንደሚያከናውነው የተዘዋዋሪ በራሳቸው በነ አብይ አህመድ የተቀመረ ጦርነት እንደሆነ መረጃ ወረዲ በህዝብ ዘንድ በደም የታወቀ ጉዳይ ነው ሀይሌ ገሪማ ግን ከአሜሪካን ልጁን ሚልክ ማን ነው ብሎ ነው የጠየቀው አሜሪካን ሀገር የተወለደ ልጅ ኮ ዜግነቱ አሜሪካዊ ነው እንዴት አድርገው ወላጆች የሚልኩት እንግዲህ እዛ ጎንደሬዎች እና በበለው ልጆች አላቸው የአማራውን ፋኖ ተዋጋ ስለሚል ለምን አይልኩም አይነት ነገር ነው እና ያለው መንግስት ግድያውን ይቀጥል ነው የእሱ አባባል እንጂ አሜሪካን ሀገር የተወለደው ልጅ ሄድና ተዋጋ እንዴት ይባላል ያስከስሳል ያስቀጣልም ምክንያቱም ተሰዶ የወጣው ህዝብ እንዳንተ እንደ ፕሮፌሰር ሀይሌ ገሪማ ለስኮላ ሮቶ በዙ አይቀረኩ አይደለም አብዛኛ ሰው ሀገር ውስጥ ተገፍቶ ለመኖር እንዳችል ህይወቱ አደጋ ላይ ሲሆን ተሰደደ እንጂ ፕሮፌሰር ሀይሌ ገሪማ ምን ችግር አለበት ያለ ፓስፖርት ዜግነት አልቀየርም የሚኖረው አሜሪካን ውስጥ ነው ለዛም ይመስልኛል አሁን ካለው መንግስት አሁን ካሉት ሆነ ከህዋትም ጋር ምንም የተቀያየመው ነገር የለም በሰላም ልኑር ካለ ህዝብ ማስቀየም ደግሞ የለበትም ሰው ፎር ሰልፍ ዲተርሚኔሽን ውጊያ ላይ ነው ቁጭ ብዬ ከሚገሉኝ ተዋግቼ ልሙት ብሎ ፋን ነው ብሎ ራሱን አደራጅቶ እየተዋጋ ነው ፕሮፌሰር አይነገሪማ ጎንደሬ ነ ለስሙ ጎንደርን እንደ ሌላውን የአማራ ብሔረሰብ እንኳን ምቶ ጎንደርን እንኳን እንደ ትዛተለም ቅድም ስትናገር በዚህ በቪዲዮ ላይ ከብቶቹ ምንት የመቅ የተቀደደ ሱሪ ምናምን ለብ ምናምን ስትል ነበር በዛ ላይ ደግሞ የፊልም ፕሮዲሰር ነ ለኢትዮጵያ ምን አደረክላት አንተ የፊልም ኢንዱስትሪ ያው ኢትዮጵያን በሌላው ዓለም ማስተዋቅ ዛስጊድ ጥሩ ነገር ነው ግን ለሀገር የምንሰራ ነው አሁን ይሄን አርግ ያለው ብዙ ጊዜ ምናልባት ቃለ የሚያደርጉ ሰዎች ለኢትዮጵያ ያደረከውን ውለታ ሲጠይቁ ሰምተን አናቅም ግን አዎ የአምስቱ ዓመት ጦርነት ዘመን ላይ ወይም የናጼ ምንልክ ዘመን ላይ የነበሩ ታሪኮችን እንዲታወቁ የምታደርጋቸው ጥረት ታሪክ እንዲዘከር በሲኔማ ፕሮዳክሽን ጥሩ ነገር እያደረክ ግን ያ ነገር የኢትዮጵያ ህዝብ ያቀው እኔ በፕሮፌሰር ኃይለ ገሪማ የተሰራ ፊልም በህይወቴ አቅም ኢትዮጵያ ውስጥ እያለው ግን እንዲሁ በቆረጣ ዚህ በተቆርጦ በዚህ በዩቲዩ በምናምን ሲነገር በጣም እሰማለሁ በሲኒማ ል እኛ በውትድርና አለም ላባችን ደማችን አፍስናል ለዛች ሀገር በአንተ እኛ ልንተቻ እንችልም የእኛ ጀኔሬሽን የአንተ ጀኔሬሽን ስ ሳዎቹና ስልሳዎቹ አሁ የእነ ፊደል ካስትሮን ወይም ደግሞ የሶሻሊዝምን አላማ ወይም አይዲዮሎጂ ማቀንቀል የተጀመረው እኮ በእናንተ ትውልድ በና ፕሮፌሰር ሀይለ ገሪማ ዘመን ነው ከ1950ዎቹ 6 ታሪካቸውን እኛ እንግዲህ በዛን ጊዜ በስልሳዎቹ ብንወለድም ብዙም አናቅም ግ ካደግን በኋላ በደርግ የኢትዮጵያ መንግስት ዘመን ነው ሶሻሊዝም ኢምፔሪያሊዝም ፊውዳሊዝም እነዚህን ሁሉ ሃይስኩል ላይ የተማር ነው እንጂ አናቃቸውም በፊት እና አነሳሾቹም የእናንተው የድሮ ዘጠና ከመቶ የሚሆነው የድሮ ተማሪ ኮሚኒዝም ሶሻሊዝምን በጣም ይናፍቅ ነበር ታዳ ያው ደርግ ውስጥ ኮ የደርግ አባላት ራሳቸው እኮ የእናንተው ዘመን ሃይስኩል ተማሪ ውስጥ የነበሩ ናቸው ኦፍሰሮቹ እነ ፕሬዳ መንግስቱ ምሰዱ ሌሎቹም ያኔ የነበረውን የአስራ 1 9 ሳዎቹን የተማሪዎች ንቅናቄው ምኑ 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 የነ ማርክስ ኤንግልስ ሌኒን ምናምን ነገር እነዚህን ሁሉ በእንግሊዝኛ ኢቨን ፈረንሳይ ሌላ ሀገር በምዕራብ ዓለም የሚኖሩ ተማሪዎች እነ ሀይሌ ፊዳ ምና የሚባሉት ሁሉ የሶሻሊዝም አቀንቃኞች የነበሩ ናቸው በረሃ ሆነው እራሳቸው እንግዲህ ደርግም ሶሻሊዝም አውጇል በረሃ አይነበሩትም ሻቢያ ራሱ የቻይና ማኦይዝም ነበሩ ህወሀት የሚባለው የመጀመሪያ ስሙ ደ ማርክሲስት ሌኒኒስት ሊግ ኦፍ ነበር እና የአምስቱን አመት ዘመን አድንቆ ከዛ በኋላ ያለው ለኢትዮጵያ አንድነት ሲታገልና ሲዋደቅ የነበረውን መናቅ ብልግና ነው ትልቅ ሰሆነ በጣም ብልግና ነው ስንት ጀግኖች እኮ ለዚች ሀገር አንድነት ህይወታቸውን የከፈሉ ጓዶቿችን እናውቃለን የአምስት ዓመቱ ጊዜ ሌላ ታሪክ ነው አዎ አያቴን ጨምሮ ብዙ ታሪክ ሰርተዋል ኢትዮጵያ በውጭ ራይ እንዴ በእኛ ትውልድ ዘመን እኮ ሶማሊያ አምስት መቶ ሺህ ሰራዊት ሶስቱን ክፍል ሀገር እኮ ይዘዋለች አረርጌን እንዳለ 8 ፐርሰንቱን ይዘዋለች ባሌ እንደዛ ሲዳሞ እንደዛ ከላይ ደግሞ ኤርትራ ከአስመራ በስተቀር አብዛኛው እና አስመራ በስተቀር ሌላው በሙሉ ተይዞ ነበር ትግራይ እንዳለ ወይኖ ነበር ወያኔ ነው በዛን ጊዜ አብዛኛው ጎንደር ኢሃፓ ነው ጎንደርና ጎጃም ኢዲዩ በመል አገር ኢሃፓ ያን ሁሉ ኢትዮጵያን ድራሸ ነጠፋ ያለው ያለውን የኢትዮጵያ አንድነት ጠላት በሙሉ እኮ መክቶ የያዘ ታላቅ ትውልድ ነው በደርግ የኢትዮጵያ መንግስት ዘመን የነበረው የሰው ህይወትማ ደርግ በኢትዮጵያዊነት ላይ ያልተደራደረ ምርጥ መንግስት ነው ለእኛ ምናልባትም አንተ በሩቅ አሜሪካን ተቀምጠ ነበር ያኔ ዜና ነበር የምትከታተለው እኛ ግን በዛ እሳት ውስጥ አልፈናል እንደ ወርቅ በእሳት ተፈትነናል በአንተን ምንተች አይደለንም ከአምስተው ዓመት ጦርነት ዘመን የበለጠው ትልቁ ዳግማዊ አድዋን እናሳያለን ተብሎ በመላው ሀገሪቷ ላይ የኢትዮጵያን አንድነት ለማናጋት የተደረገውን ጥረት ለማክሸፍ የተደረገው ጥረት ቀላል አልነበርም እና ይሄ የተናገርከው ፖይንት ለስ ምንም በቃ ዝም ብሎ እኔ በቃ ብል የምትመጻደቅበት ነገር ነው የሚገር የአባቶቻችን ፈለግ ተከትለን ሀገራችን ጠብቀናልኛም ለእኛም እኛም ነውን ታሪክ በፊልም የሚሰሩልን ሌላ ትውልድ ሊፈጠር ይችላል ው አሁን በስልጣን ላይ የተቀመጡ ሽፍቶች ያ ታሪክ እንዲዳፈን አድርገውታል ግን ያ ታሪክ እንዳይዳፈን ለእኛም እንግዲህ አዲሱ ትውልድ ደግሞ እኛም የጻፍናቸው መጽሀፍቶችና እንደውም የተቀረጹ ቪዲዮዎችና ታሪኮች አሉ ያን ተንተርሶ ወደፊት ፊልም ይሰራልናል ለእኛም ጣሊያኖችና እንግሊዞች የቀረጹት ቪዲዮዎች አሉ ራስ አበባ አረጋ ኔ እንደውም የመጀመሪያው ነው ዜ የደረሰኝ እዚህ ራስ ከቢቢሲ ገዝተው ነው የሰጡኝ አሁን ስፕሬድ አድርገው ሁሉም ሰው አለው እነራስ አበብ አረጋ አዎ ለእነሱ ያለን ክብር መልካም ነው ጥሩ ነው ታሪክ ሰርተዋል ኢትዮጵያ እንዳትወድቅ የግድ ክፍል ሀገራትን ብትወስድ ኖሮ ምንድ ነው የሚፈጠረው በዛን ጊዜ ትልቅ ትግል ተደርጎ ትልቅ መስዋዕትነት ብዙ ጀግኖች የተሰዉለትን በአንድ ሰው ዝም ብሎ መተቸት በጣም ኖር ምንም ፖይንት የሌለው ንግግር ነው ይልቁንስ አሁን ከአሜሪካን ሰው አይልኩም ብለ ከምትተች ይልቅ እንደ የተወለድክባት ጎንደርን እንኳን ማሰብ አለብ አማራ በየትኛውም ክፍል ሀገር በአማራነቱ መገደል ከጀመረ ዝንታ አለም ኦልሞስት 30 ምና ዓመት ሆኗል ፕሮፌሰር ሀይሌ ገሪማ አንድም ቀን ገዳዮቹን ሲያወቅ ሰምተን አናቅም አንድም ቀን እን አርፎ እናንተ ኢንተርቪው የምታደርጉት ሰዎች ራሳችሁ የምትጠይቁትን አታውቁም ምንም እንደ አሁን በዚህ አጋጣሚ እንደ ቃለምልስ ጠያቂ ቢሆን ኖሮ አከታት ይሄ ነበር የማታድፈው እንዴት እንደዚህ ትላለ እያል ምን ሰራህል ለሀገር የሲኔማ ፕሮዳክሽን ሌላ ነገር ልሱ እኛ አይተነ አናቅም ኔ እስካሁን አይቻል አቅምነቱ ልንገራችሁና በሀገራችን ውስጥም ታሪክን ለማሳወቅ ነው እኛ በጽሁፍ ታሪክ ብዙ ጽፈናል እያሳወቅልም ነው እድሜ ለሶሻል ሚዲያ ከሲኔማ ኮ የበለጠው አሁን ኮ የሶሻል ሚዲያ በጣም ይታያል ብዙ ነገሮችን ለትውልዱ ይጠቅማል የምንላቸውን ነገሮች በቪዲዮም በጽሁፍም በንግግርም እኛ እያስተማርን ነው የራሳችን ታሪክ የኢትዮጵያን ታሪክ ምን ያቀረናል እና እንደ ልብ የምትናገረውን ብታቆም ይሻላል ጎንደሬዎች ባካቸሁ ሀይ በሉት የእንግሊዝኛውን ሀይ ሳይሆን የሀገራችን የባህላችንን ስነ ስርዓት አርግ በሉት ትልቅ ሰው ነው መቁረቢያው ጊዜ ነው ቢቻል እየናፈቀች ነው ሀገሬ ብሏል ምንም ችግር ስለሌለበት ወደ ጎርጎራ ሄዶ ሀይቁ ላይ ምንድነው ደሴቱ ላይ ምናምን ሲል ነበር ያንን ህይወት ቢያጣጥም ይሻላል አመሰግናለሁ ኢትዮጵያ ትቅደም ኢትዮጵያ ለዘላለም ትኑር አሜን